ሰላም ጤና ይስጥልኝ እንዴት ከረማችሁ ወደ ክላሲክ ስኩል ኦፍ እንግሊሽ ተማሪዎች በዛሬው ቪዲዮ ላይ የምንማማረው ስለ ሰብጀክት ፕሮናውን ኤንድ የተወሰኑ ሰላምታዎችን አብረን እናያለን ማለት ነው። ሰብጀክት ፕሮናውን ማለት ምን ማለት ነው የሚለው ነገር ልንገራችሁ። ሰብጀክት ፕሮናውን ስሞት በስም ቦታ እየገባ ስም የሚያደርገውን ነገር በሙሉ እየተካ ስምን የሚገልጽልን ማለት ነው። ለምሳሌ አህመድ እንደዚህ አደረገ፣ አህመድ እንደዚህ አደረገ፣ መሐመድ እንደዚህ አደረገ ወይም ሜላት እንደዚህ አደረገች፣ ሜላት እንደዚህ አገኘች፣ ሜላት እንደዚህ ሆነች ከሚል እነሱን የሚተካልኝ ነገር ይሄ የስም ድግግሞሽን የሚያጠፋልን አንዱ ነገር ነው ማለት ነው። ምን እንላለሁ? አህመድ ከሚል አንድ ጊዜ አህመድ ካልኩ በኋላ እሱ እያልኩ ማውራት እችላለሁ ማለት ነው። ስለዚህ እነዚህ we call them subject pronoun ብለን እንጠራቸዋለን ማለት ነው። ሰብጀክት ፕሮናውኖች በአጠቃላይ 7 ሲሆኑ በሁለት እንከፍላቸዋለን። ነጠላና ብዙ ሲንጉላር ኤንድ ፕሉራል ብለን እንገልጻቸዋለን። ሲንጉላር የምንላቸው አይ ሂ ሺ ኢት፣ አይ ሂ ሺ ኢት። አይ ማለት እኔ ሲሆን ሂ ማለት እሱ፣ ሺ ማለት እሷ፣ ኢት ማለት ደግሞ ከሰው ልጅ ውጭ ላሉ ለነገራቶች እንጠቀመዋለን። ስለዚህ እነዚህ እኔ እያልኩ ለማውራት ከፈለኩኝ አይ አም እያልኩ አወራለሁ ማለት ነው። እንደዚህ አደረኩላ አይ ዱ፣ እንደዚህ አለኝ አይ ሃቭ እያልን እናወራለን ማለት ነው። ሂ ስንል ደግሞ ለሶስተኛ ወገን አጠገባችን ስለሌለ ሰው ነው እያወራን ያለ ነው፣ እሱ እያልን እያወራን ማለት ነው። ሺ ስንል ደግሞ እሷ ለምሳሌ ከድጃ እንደዚህ ያደረገች፣ ከድጃ አዲስ አበባ ነች፣ ከድጃ ይሄንን ስራ ሰራች፣ ከድጃ እንትን በላች ከሚል ከድጃ አዲስ አበባ ነች፣ ምግቧንም በላች፣ እንደዚህ ያደረገች ማን ከተባለ እሷ ራይት። ኢት የምንለው ደግሞ ከሰው ልጅ ውጭ ለእንስሳቶች እንጠቀመዋለን፣ ለነገራቶች በሙሉ እንጠቀመዋለን። ለምሳሌ it is classic school of english፣ ይሄ ክላሲክ የእንግሊዝኛ ቋንቋ ትምህርት ቤት ነው ልል እችላለሁ ማለት ነው። when you come to this one ወደዚህኛው ደግሞ በምንመጣበት ሰዓት ላይ ፕሉራል ነው። ፕሉራል ማለት ከአንድና ከዚያ በላይ የሆኑ ማለት ነው። እዚህ ጋር ሪመምበር እንትንም ዩ የሚለውን ቃል እንደ ሲንጉላርም መሆን ይችላል፣ እንደ ሲንጉላርም መሆን ይችላል ማለት ነው። ስለዚህ ዩ ስንት ትርጉም አለው? 3 ትርጉም አለው። አንተ፣ አንቺ፣ እናንተ። አንተ አንቺ በሚለው ሲንጉላር ይሆንልናል። እንደዚሁም ደግሞ እናንተ በሚለው ፕሉራል ይሆናል ማለት ይሄ ሁለተኛ ወገን ብለን የምንጠራው ማለት ነው። you are classic student፣ እናንተ የክላሲክ ተማሪዎች ናቸው እያልኩ ማውራት እችላለሁ ማለት ነው። we እኛ እያልን የምናወራው ማለት ነው። we እኛ፣ ይሄም ፈርስት ፐርሰን የመጀመሪያ ወገን ነው። ስለዚህ ፕሉራል ነው። እኛ ብለን ስናወራ የሆነ ነገር እየወከልን የምናወራበት ማለት ነው። ዘይ ስንል እነሱ። ስለዚህ በአጠቃላይ ሰብጀክት ፕሮናውን የምንላቸው ስንት ናቸው? 7 ናቸው። አይ ሂ ሺ ኢት ዩ ዊ ዘይ። እስኪ እነዚህን ኮሜንት ላይ ከነትርጉማቸው ጻፉልኝ። በሁለተኛ ደረጃ የምናየው ሰላምታ ነው። ሰላምታ 3 አይነት ሰላምታዎች አሉ። ፎርማል፣ ኢንፎርማል እና ስላንግ ግሪቲንግ ወይም የወጣቶች ወይም የቲኔጀሮች ሰላምታ የምንለው አይነት አለ ማለት ነው። ስለዚህ when you talk about greeting ወደ ስለ ሰላምታ ስናወራ hello የመጀመሪያው ነው። ሰላም good morning እንዴት አደራችሁ፣ እንዴት አደርክ፣ እንዴት አደርሽ ብለን የምንናገር። good afternoon እንዴት ዋላችሁ፣ good evening እንዴት አመሻችሁ፣ good night ደህና እደሩ። ስለዚህ ይሄ አብዛኛውን ጊዜ ኮመንሊ በየጊዜው የምንጠቀመው ነው ማለት ነው። how are you እንዴት ነህ ወይም እንዴት ነሽ ወይም እንዴት ናችሁ የሚለውን ነገር መግለጽ እንችላለን ማለት ነው።
ሪሜምበር አንድ ሰው hello ሲላችሁ እናንተ መልሳችሁ hello good morning ሲላችሁ good morning ማለት ይቻላል። እነዚህ ሪስፖንስ የምንለው ምላሹ ነው ማለት ነው። ስለዚህ when somebody say how are you ሲላችሁ አንድ ሰው I am fine I'm good and you አንተስ እኔ ደህና ነኝ አንተስ ወይም አንቺስ ብለን መጠየቅ። how's going on እንዴት እየሄደልክ ነው how's going on how it is going how it's going እንዴት እየሄደልክ ነው it's going good አሪፍ ነው አሪፍ እየሄደልኝ በጥሩ ሁኔታ ላይ አይደለም ማለት እንችላለን። it's going bad ማለት ትችላላችሁ right it is going bad በጥሩ ሁኔታ ላይ አይደለም። how are you doing ስንል እንዴት ነህ እንዴት ናችሁ right I'm doing good thank you I'm doing great thank you I'm doing fine ደህና ነኝ አመሰግናለሁ። ምስጋና በሁሉም ቦታ ላይ ብታስገቡ የተመረጠና ከሰው ጋር ያላችሁ ኢንጌጅመንት በጣም ያሰፋዋል። how is everything ሁሉ ነገር እንዴት ነው how's everything bad ማለት ትችላላችሁ good fine as usual ደህና bad ስንል መጥፎ ነው ያ ማለት ደህና አይደለም አሪፍ ነው good ጥሩ fine as usual እንደተለመደው nothing right how is life ተብለን በምንጠይቅበት ሰዓት ላይ እነዚህን how's everything how's life how are you doing መቀየር እንችላለን ጥያቄውን ወደ ሰላምታ ስናመጣው ማለት ነው። how is life ህይወት እንዴት ነው it's wonderful በጣም ጥሩ ነው ኮምሲ ኮምሳ ይሄንኛው ሞስትሊ ጣሊያንኛ ነው ግማሽ ምንም አይል ለማለት ወይም 50-50 ይሄ ኮምሲ ኮምሳና 50-50 የሚለው ማለት ነው። ኮምሲ ኮምሳ and 50-50 የሚለው ቃላቶች ምንም አይል መጥፎም አይደለም ጥሩም አይደለም ብለን ለመናገር የምንጠቀምባቸው ማለት ነው። እስኪ አሁን የክላስ ስራ ልስጣችሁ። ኮሜንት ላይ የሰብጀክት ፕሮናውኖችን አይነቶች ጻፉልኝ እስከነ ትርጉማቸው። ቀጣይ እስከምንገናኝ ድረስ ይህንን ቪዲዮ ላይክ ሼር ኤንድ ሰብስክራይብ በማድረግ እንደዚሁ ለጓደኞቻችሁ በማጋራት ቻናሉን እናሳድገው። እንደዚሁም ቋንቋ መማር የምትፈልጉ ካላችሁ እታች ባለው የዋትስአፕ ሊንክ በመግባት ሊንኩን በመጫን መመዝገብ እንዲሁም ትምህርቱን ኦንላይን መከታተል ይችላሉ ማለት ነው። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ቀን